ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ በጀነራል ሰዓረ የመጨረሻ ሰዓት ጉዳይ ላይ በኢትዮጵያ የታተመ የሚወጣው የካፒታል ጋዜጣ ከቅርብ ሰዎችና ከውስጥ አዋቂዎች አገኘሁት ባለው ምንጭ መሰረት ትላንትና ታሪኩን የጀነራል ሰዓረ የመጨረሻ ሰዓትን ይፋ አድርጓል ጋዜጣው በእንግሊዝኛ እየታተመ የሚወጣ ሲሆን ወደ አማርኛ በቻልነው ዕቀት ለውጠን ለእናንተ ይዘንላችሁ ቀርበናል የጀነራል ሰዓረ የመጨረሻ ሰዓት ታሪኩ እንዲህ ነበር የተፈጸመው የጀነራል ሰዓረ ቅርብ ሰው ለካፒታል ጋዜጣ በሰጠው ማኝነት መሰረት ሰኔ 15 ከምሽቱ 1 ሰዓት አካባቢ ጀነራል ሰዓረ ከስራ ወደ ቤታቸው ለመድረስ በጥድፊያ ላይ ነበሩ ምክንያቱ ደግሞ አትላስ አካባቢ ከደሳለኝ ሆቴል ጀርባ በሚገኘው ቤታቸው የቅርብ ጓደኛና የትግል ጓድ የሆኑት ሜጀር ጀነራል ገዛኢ አበራ እየጠበቋቸው ስለነበረ ነው ጀነራል ሰዓረ ቤታቸው ምሽት 2 ሰዓት አካባቢ ይደርሳሉ ቤት ከሚጠብቋቸው ሜጀር ጀነራል ገዛኢ ጋር ተቃቅፈው ሰላምታ ከተለዋወጡ በኋላ ሜጀር ጀነራል ገዛኢ ባለፈው ሳምንት ስለተመረቀው የጀነራል ሰዓረ ልጅ ማዕሾ ሰዓረ አንስተው የምርቃት ፕሮግራሙን ያልተካፈሉት ባለመቻላቸው መሆኑን እንዲሁ ይቅርታ ጠይቀው የእንኳን ደስ አላችሁ ምኞታቸውን ለቤተሰቡ አቀረቡ። ሁለቱ ጓደኛሞች በትንሽ ወንበር በረንዳ ላይ ተቀምጠው ወጋቸውን ቀጠሉ። ጀነራል ሰዓረና ሜጀር ጀነራል ገዛኢ ብዙ ጊዜ ሲገናኙ የቀድሞ የትግል ገጠመኞችን እያነሱ መሳቅ መጫወት ይወዱ ነበር። ጀነራል ሰዓረና ጀነራል ገዛኢ ደርግን ለመጣል ከተደረገው የትጥቅ ትግል ጀምሮ የቅርብ ጓደኛሞች ናቸው። በቻሉት ፍጥነትና በተመቻቸው ጊዜም ይጠያየቁ ነበር። ጀነራል ሰዓረ በተለይ በኢትዮ ኤርትራ ወቅት በነበራቸው ትልቅ ጀብድና በጦርነት ወቅት በነበራቸው ጥንካሬ አባሃው የሚባል ቅጽል ስም ተሰጥቷቸው ነበር። የእሳት አባት ማለት ነው። የውስጥ ምንጩ እንደገለጸው ሜጀር ጀነራል ገዛኢ ለጀነራል ሰዓረ ይቅርታ ጓዴ በልጅ የምርቃት ፕሮግራም ያልተገኘሁት በጣም ስራ በዝቶብኝ ነው ጀነራል ሰዓረም በፈገግታ ምንም ችግር የለውም ይሏቸዋል በመቀጠልም የጀነራል ሰዓረ ባለቤት ኮሎኔል ጽጌ የወይን ጠጅ ለሁለቱም ካቀረቡ በኋላ ወደ ጓዳ በመግባት ምግብ ለማቅረብ ተፍ ተፍ ይሉ ጀመር ከዚያም ባልታሰበና ባልታወቀ ሁኔታ የጀነራሉ ጠባቂ የሆነው መሳፍንት ጠጋቡ ወደ በረንዳው ብቻውን በመምጣት ሽጉጡን አውጥቶ ሁለቱ ቁጭ ያሉ ጓደኛሞች ላይ ጥይት አዘነበባቸው። ከፍተኛ ጩኸት በአካባቢው ተከሰተ። ኮሎኔል ጽጌ ከሴት ልጃቸው ጋር በአንድ ክፍል ተደብቀው በለቅሶና በፍርሃት ጩኸታቸውን አቀለጡት። ማንም ሰው ብቅ አላለም። የተኩሱ ድምፅ ያለማቋረጥ ይሰማ ነበር። ከጥቂት ደቂቃዎች በኋላም ከውጭ የነበሩ ጠባቂዎች ወደ ግቢ ሲገቡ ሁለቱ ጀነራሎች መሬት ላይ ተዘርግተው በደም ተዘፍቀው እያጣጣሩ አገኟቸው። በሁለቱ ጀነራሎች መካከልም ጠባቂው መሳፍን ተዘርግቶ ይመለከታሉ። ቤተሰቡ በታላቅ ድንጋጤ ሁለቱን ጀነራሎች አንስተው በአቅራቢያ ወደሚገኘው ዋሽንግተን ሜዲካል ማዕከል ይወስዷቸዋል። ጀነራሎቹ ግን ሆስፒታል ከመድረሳቸው በፊት ሕይወታቸው አልፎ ነበር። የቤተሰቡ ቅርብ ሰው ጨምሮ እንደተናገረው ሁለቱ ጀነራሎች ወደ ሆስፒታል በሚሄዱበት ወቅት ውጭ የነበሩ ሰዎችና ጠባቂዎች ገዳዩ ጠባቂ ግቢ ውስጥ እንዳለ በመስማታቸው ወደ ውስጥ ያመራሉ። ሞቷል ብለው አስበውም ነበር። ነገር ግን መሳፍንት የሞተ መስሎ ተኛ እንጂ ሕይወቱ አላለፈችም ነበር። ሮጦ ለማምለጥም ሲሞክር ከጠባቂዎቹ አንዱ በሽጉጥ እግሩ ላይ ይመተዋል። ከዚያም የተኩስ ልውውጥ ከተካሄደ በኋላ በመጨረሻም ራሱን በሽጉጥ ይመታል። ጠባቂዎቹም ተረባርበው አውጥተው ወደ ሆስፒታል ወስደውታል። የዋሽንግተን የጤና ተቋም ስለ ሁለቱ ጀነራሎች የሞት ጉዳይ ዝርዝር ነገር ባይናገሩም የጀነራል ሰዓረ ቅርብ ሰዎች ግን ጠባቂው ጀነራል ሰዓረ ላይ ከ10 በላይ ጥይት እንደተኮሰባቸው ተሰምቷል። የጀነራሉ ቅርብ ጓደኛ የሆኑት ኮሎኔል ተክላይ እንደተናገሩት ይህ እጅግ አሳዛኝ ነው። ሁለት ትልልቅ ሰዎች አጥተናል። ብዙ ጦርነቶችን ያለፉ ጀግኖች በልጆቻቸው ፊት ተገድለዋል። በገዛ ጠባቂያቸው መገደላቸው ደግሞ እጅግ ያስቆጫል ብለዋል። ይህ መረጃ በካፒታል ጋዜጣ ይፋ የተደረገ ሲሆን ከሰኔ 15ቱ ጋር በተገናኘ የወጡ መረጃዎች እስካሁን እያነጋገሩ ይገኛሉ። በዚህ መረጃ መሰረት እንኳን ጀነራል ሰዓረ በጠቅላይ ሚኒስትር አብይ እኩለ ሌሊት መግለጫ ላይ
መፈንቅለ መንግስቱን ለማክሸፍ እየሰሩ ነበር ከሚለው መረጃ ጋር የተጣረሰ ነው። ይህ በአማራ ክልል ያጋጠመውን እና የመፈንቅለ መንግስት ሙከራ በከፍተኛ ኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኢታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ ምንወደውን ምናከብረውን ጠቅላይ ኢታማዦር ሹም መሰል ጥቃት ተፈጽሞበታል። ጀነራሉ ወደ ቤታቸው በሚያመሩበት ሰዓት ማለትም ከምሽቱ 1 ሰዓት ባህር ዳር የመፈንቅለ መንግስቱ ቢያንስ ለሁለት ሰዓታት የቆየ እንደነበረና በ11 ሰዓት ላይም እነ ዶክተር አምባቸው ተገድለው እንደነበር የመንግስት መረጃዎች ዘግበዋል። ጀነራል ሳአረ ስለ መፈንቅለ መንግስቱ መረጃ ይኖራቸው አይኖራቸው እስካሁን ግልጽ የሆነ ነገር የለም። ስላዳመጣችሁን እናመሰግናለን። ይህንን መረጃ ሙሉውን ያገኘነው ከካፒታል ጋዜጣ ነው። በድጋሚ ልንነግራችሁ እንወዳለን። ስለምትከታተሉ እናመሰግናለን። ለሞቱት ነፍስ ይማር። በድጋሚ ጀነራል ሳአረ ስለሞተ አገር ይፈርሳል ማለት አይደለም። እኛ ጠንክረን ከቆምን ኢትዮጵያን አንድ እናረጋታለን። ሞቱም ህያው ናቸው፣ ቃላቸው እንጠብቃለን። እነሱ ደም ፈሶ አይቀርም። ይሄ እጃቸው አይደለም፣ ጀግኖች ናቸው። ክብርና ዘላለም ለተሰው ሰማታት። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።